Mesko Steri. Aa muyu. Steri. Meksiko. Aa bundan aşağı gel. Şabale. Adela. Meksiko. Yanına yişim. Ara yol nota. Ya kavabı makanaya taksiye. Steri mi şabbat. Mesko amrba. በጣም ያስጠላል ያያ ግን የፈረስክ የሚመስለው የመግዲክር ነው የመግዲክር በእናት በብቷን ተመጭ እሱ ነገር በጣም ያስጠላል ጸጉር አው ጸጉር አፍክ ነው በእናት ጂንስ አስገባው ለለም ይወድቅብኝ ባለፈው መግዲ ጓደኛዋ ከጓደኛዋ ጋር ተኝቻል እሷም ተብሳት ይችላል እንጀራ ባለፈው መግዲ ዞር አለች ጧት ጆሮሽን ሳታጸጂ ነው ያወጣሽ? ምን አይነት ጆሮ? በቀን ሁለቴ ጆሮሽን አጽጂ። ይሄውን እስምት ቻይልሽ። እዚያ ካይ ድሪዮች ስላሉ ነው አይደለ? እንዳያስቸግራት ወገቧን በደንብ ያስቆ። ተበቀ አርጓ በደንብ ተበቀ። ወነ ታንተ ጥሩ ሰው ነህ። ስላወቅ ደስ ይላል። ነይ ቢልባላ። ሁለት ባልዲው ስንት ባልዲ ውሃ እንደሚዝመው ፈልጋችሁ ነው አይደል? እኔ ባለፈው ሞክሬው ነበር ሁለት ባልዲ ውሃ ነው። ግን መሞከር ከፈለጋችሁ ሞክሩት። እና ስንት ባልዲ እንደያዘላችሁ ትነግሩኛላችሁ። ይቅርታ አቋረጥኩሽ። አንይ በቃ በኋላ እንገናኛለን። እኔ ቀና ሰው ዛሬ ማመነችካ? ሞኝ አይደለች። ደውላለሁ። ቻው ቻው። ተጠብቁሽ እንዴ? እንዴ ለቤት አብዘብከኝ ቆሎ መጣ እንጂ። በዚህ መልኩ ካልሆነ ከሰው ጋር ልግባባ ማለት ነው። እሺ ባለፈው ፑቲን እና አንዱ ሜክሲኮ ብሄራዊ ነው
መርሰንታ አቡ ሽሮ አንድ ሽሮ በጣም የተን ተከታተለ መጻ ኖሮ መጻ ኖሮ መጻ ኖሮ ማመለጸ በዚህ የዶሮና ያያ የመሰለ ድምጽ ከዚህ በኋላ መግባባት አልፈልግም። እሺ ሁለተኛ እንደዚህ ድምጽ ብታወጣ ግግግግግ ገላሎሽ ግልክ Good morning my neighbors አንተ ሰውዬ የሁለት ወር የቤት ክራይ ሳትከፍል አሁን ምን ይሉታል በዚህ ለሊት ተነስተው ነብር ማለት እንዴ? አሁን ባንተ ቤት መደበቅህ ነው። አሳድጄ አስተፋሃለሁ። ሌዋኒ ቢዘና ፈታብየ ነው መስልከ። በዚህ ስራ ብዙ አመት ቆይቻለሁ። ግን ያው አንዳንዴ ደግሞ ተይዛችሁ ትደረደራለ። አንዳንዴ ደግሞ ጠብሽ ምንም ሳልሰራ ምገባባችሁ ትጋታችሁ። አታማልሽ አጣላ አንዳንዴ ደግሞ ስራችሁን አርፋችሁ ስትሰሩ የሚነጫነጭ ሰዎች አይጠፉም። አንዳንዴ ደግሞ ግግም ማለት ያምረኛል። እንዴ ሌባ አብዛኛውን ጊዜ ደግሞ ሩጫ ይሄ ማይራስ ያንዲ ይሄው የጃመል ነገር አንዳንዴ ከራሴ ይከሰርቃል። እንዴ ምን ሆነሽ ነው ለስናፕቻት ሳይነሳ ሄሎ እንዴት ናችሁ የዩቲዩብ ተከታታዮች እንግዲያው ዛሬ ለየት ያለ ቪዲዮ ይዤላችሁ ፎቶ አይደለም እንዴ ያለ ሰው አረ ባለው ሁለተኛ እዚህ ቤት እንዳመን በሰላም ግባችን መባት ይችላል ቆይ ቆይ እንዴ ፎቶ ፋን ነው እንዴት ነው ያለው ወንድቆን ከፎቶ ማንሳት አረው ሲበዛ ነገረኛ ነች። አሁንማ ጭራሽ እየባሰባት። ቆይ ግን ይሄን ያል ምን አርጋ ነው? አሁን ለምሳሌ ባለፈው ምን ብላ ብትጠይቀኝ ጥሩ። ዛሬ ቀኑ ምንድነው? ዛሬ እሮብ ነው። ከዛ ምን ብትለኝ ጥሩ? እና እንኳን በሰላም ለሮብ አደረሰሽ እንኳን አትለኝ? የሆነ ጊዜ ደግሞ በፈረስ ተጓዝን። አባ ስልኩ ጥራ ነገረኝ በፈረስ ማይልከው። ሴት ለሆነች መከፈላችሁን ብላ አስባለሁ። አይ ሳይሆን በነፃ እንድትጓዝ። እንዲያውም ያለህን ማይል ለኔ ላክልኝና እኔ ደግሞ ለሱ ልክለታለሁ። የሆነ ቀን ውሻ ነከሰኝና ታዝንልኛለች ስል ፍራሽ ምን ብትለኝ ጥሩ? እኔ ምደው ውሻ ወንድ ነው ሴት? ሴት ትሁን ብቻ አለቅ። ታዲያ እቺ ከነከሰኝ ውሻ በምንድን ነው የምትሻው? አታ ለምን ስልክን ማታነሳው እንዴ? ደግሞ ለምንድን ነው የኔን ድምጽ በራስ ድምጽ አድርገህ የምትተርከው? እንዴ ከዚህ በኋላ እንዳትል ተፈቃልና እኔ ምልህ ዛሬ ዛሬ ግን ቀን ነው። አታ ረሰማ ባለፈው ሳልነግር እናቴ ማመግሪ ተጣበሱ የምር ነው አራቀል ነው አቀውቀው ያለም የምር የምር አረ ስማኝ ደስ የሚል ወሬ ድንገረ ያው ግን ለማን እንዳትናገር እናቴና መቅኒ ተጣበሱል ነገር ያለው ነው አይደለ ለማን እንዳትናገር እኔ አንዴ ነገር ነጭ እንዴ ባለፈው መንገድ ምን ይሁን ትሩ ራሴ አንዴ ታሪ ሰው የሚነግርህ ነገር የራስህ አስመስለህ መናገር ታቆማለህ አታቆም ታቆማለህ አታቆም ታቆማለህ አታቆም ታቆማለህ አታቆም ወይ ታቆማለህ ተጣበሱ በጣም ደስ ይላል በአሁኑ ሰዓት የዓለማችን ሀያላን ሀገራት የደህንነት መስሪያ ቤትን ጨምሮ የማይከታተለኝ አካል የለም። እንደዛም ሆኖ አንተን ከአቡጃ
አንተን ደሞ ከቡጅምቡራ ያስመጣሁት ምክንያት እስከመጨረሻው ትግል ለሚፈልግ ተልእኮ ነው። ይህ ተልእኮ ብልሃት ብቻ ሳይሆን ፍጥነትም፣ ጉልበት ብቻ ሳይሆን ብቃትም፣ ድፍረት ብቻ ሳይሆን ምጥቀትም፣ አያም ብቻ ሳይሆን ከብትም ስለሚያስፈልግ ሚሽኑ አስቸጋሪ ቢሆንም የወሰዳችሁት ስልጠናና ለዘመናት ያካበታችሁት ልምድ ሚሽኑን ቀላል እንደሚያደርግላችሁ አልጠራጠርም። ጀምሩ። ነገ በተመሳሳይ ሰዓት በተመሳሳይ ቦታ